በቱሪስታይን በቀዳሚን ከሰዓት ከመተላለፉ ፕሮግራሞች መካከል በጣም ተወዳጅ የሆነ ፕሮግራም ነው። ለዛሬ አብርሃም በጣም ያስፈራውታል ተስተካክለ። አዎ አይደል? አዎ እኛም ቦታ ላይ በጣም ነው ይፈራ ነው። ያው በደቡብ ክልል ወላይታ ውስጥ ነው የሚገኘው። ከተማ ውስጥ ነው። ሰዎች የማይጠብቁት ነገር ነው እናሳያቸው። ከፕሮግራሙ የቀረው ነገር ተከታተሉ። በቱሪስታይን ይቀጥላል። አብራችሁን ቆዩ። እንግዲህ አሁንም ወላይታ ዞን ውስጥ ነው የምንገኘው። አብርሃም መቼስ ዳግም ባለፈው ድልድይ ስናይ ነበር። የተለያየ አይነት ድልድይ ይሄ ደግሞ ዘመናዊ ድልድይ ነው። ዘመናዊ ድልድይ ታቀደበት የተሰራ ማለት ነው። ታቀደበት የተሰራ ድልድይ ነው። ያው ድልድይ ተብሎ የተሰራ ድልድይ ነው። ይጆአል ነው። ምን ልትገባ ነው? ለናው ነው። እዲ አሁን የዚህን ወንዝ እና ድልድይ ይሄን አይተናል። ግን የዚህን ወንዝ ሌላኛው አቅጣጫ ልጃችሁ ሄደው እዛ ስንሄድ ደሞ ማሳያችሁ ነገር አለ። ከዛ በተጨማሪ ደሞ ወደ በኋላ መነግራችሁ ሌላ ነገር የምናየው ነገር አለ። ዳግ ነይ ወንድ አንተ እንቅጥቅጥ አባ ሲሄድ እንቅጥቅጥ ባለፈው ያን ያሳለፍክ ሰው አሁን ምን ልትወጡበት ነው? ወንድሜ እጂ ዳግ ከፊት እጂ ወደቀ እንጂ እልጅ ወደቀ ናሽ አፓፓፓ ጀመሪያ እንደነገርኳችሁ ያው መቼስኛ በእንትንም ሄድ በእግር ከናዝም መብሎ ሄዶ እዛ አንድ ቦታ ላይ መቀመጥ አይሆንልን። አዎ ትንሽ ወክ መደረግ አለበት። ትንሽ አንተ ካልተ ከሄደኩ ደስ አይበል። ተፈጽሞ ሰው ካለፋ ደስ አይበል። አዎ መጨረሻ ላይ ለፍተ የሆነ ነገር ስታይ ነው ደስ የሚለውና አሁን ቢያንስ አንድ ግማሽ ኪሎ ሜትር ምናምን ያህል ሃይክ እናደርጋለን። ወክ ማረጉ አሪፍ። አዎ ለጤናም ለምንም ጥቅሙ የታወቀ ነው። ተከተሉ ጥሩ ነገር ነው ያለ። ዋው! እውል የመን ሳውንድ ቀስ በሉ ቀስ ምን ልትዋኝ ነው? ዳግ ይዞሽ ነው የሚጠፋው።
ቀስበይ በጣም አየመንሳ ወንዝ ይባላል። ያው በጋም ክረምትም እንደዚህ ነው፣ ሁሌ እንደዚህ ነው የሚፈሰው። ሸያ ወይ ወደ ኦሞ ኦሞና ሚገባ ተይዞ ይወርዳል ወደ ታች። አ ዲበረም ብሎ ምስል በጣም በጣም ትልቁ ሆነ፣ በጣም ትልቁ ሆነ። ክረምት ደሞ ሲሆን ይብስበታል። ይኸውላችሁ እዛ ጋር ይታያችሁ ድንጋዩ። አብራም ዋናው ጉዳያችን ይኸውላችሁ ያ ድንጋይ ነው። አያችሁ ታር ኑ በዚህ በኩል የተፈጠረ ድልድይ ነው። ቀደም አልነገርኳችሁ መጀመሪያው ላይ ቀስ ዳግ አጃል ነካው። አንዳንዴ ልብም ይጠይቃል። ይወል በተፈጠረ ያለ አጃል ነካው የሰው አጃል አረፈበት። ሲያብር በጣም አራ ያጥራርለ ዳግ ናዚ ይወል ዳግ አየው እንዴት እንደሚወጣ። አዎ ያላችሁት ደግሞ ድልድይ ላይ ነው። ድጋሚ ለመርገም ያህል ወንዙ መንሳ ይባላል፣ ድልድዩ ደግሞ ኤክዘር ድልድይ ይባላል። ምንም አይነት እጅ አላረፈበትም። ማንንም ሰው መቶ ህንጻ ምናምን አልሰራበት። ራሱ በተፈጠረ ይሄ ድልድይ እየተሰራ ነው። ኤክዘር ድልድይ ነው የሚባለው። ሁለት ቀበሌ ነው የሚያገናኘው ዳጊ። ሁለት ቀበሌ እዛ ሌላ ቀበሌ ነው፣ ይሄ ሌላ ቀበሌ ነው። እና ህዝቡ የሚገናኝበት በኤክዘር የተሰራ በሉት። ያው የተፈጠረ ድልድይ ነው፣ ለዛ ነው ህዝቡ የእግዜር ድልድይ የሚለው። ወንዙን ደግሞ ተመልከቱት፣ በጣም ትልቅ ነው። በጋም ሆነ ክረምት ሁሌም እንደዚህ ነው። በየቦታው ትናንሽ ገባሮች እየመጡ ነው እንደዚህ ትልቅ የሚሆነው። ይህ ድልድይ ለአካባቢ ሰዎች የሰጡት ስያሜ ራሱ በጣም ትክክለኛል። የእግዜር ድልድይ ትክክል፣ የሰው እጅ ያላረፈበት ስለሆነ በጣም ትክክለኛል። አንዱ ቀበሌና አንዱ ቀበሌን የሚያገራኝ ነው። አስባለሁ አሁን ይሄ ድልድይ ባይኖር ሰዎች ወደዚህ መሻገራቸው በጣም ይቸገሩ ነበር። አዎ በነገራችሁ ላይ የእግዜር ድልድይ እዚህ ብቻ አይደለም አለ። አርባ ምንጭ አለ፣ የጠበላ ተራራ የእግዜር ድልድይ፣ ከፋ ላይም የእግዜር ድልድይ የሚባል አለ። ጎንደር ላይ ደግሞ ጣት አለች፣ የእግዜር ጣት የምትባል የእግዜር ጣት አለች። ያው አማኝ ህዝብ ነው የኢትዮጵያ ህዝብ እንደምታውቁት። እና ይሄን ድልድይ አብርሃም በወጪ ደረጃ በአሁን ሰዓት ብዙ ድልድዮች አሳይቻለሁ አይደል በየሀገሩ። ይሄን ደግሞ በወጪ ብታስበው ምን ያህል ወጪ ሊያስወጣ እንደሚችል አስበው። ሲቀጥል ደግሞ አሰራሩ በጣም የሚደንቀው ማለት ነው። አሁን በዲዛይንም ብትሰራው ይሄን ድልድዩን ትሰራውና መሀሉን ክፍት ነው የምታደርገው፣ ውሃው ኃይለኛ ስለሆነ እንዲያልፈው ማለት ነው። ይሄ ሲሰራም ጀምሮ በተፈጥሮ ክፍት ነው፣ ውሃው በስር በኩል ያልፋል፣ ሰዎች በላይ በኩል ይሻገራሉ። ክረምትም ሆነ በጋ ምንም ከባድ ነገር የለውም ማለት ነው። ሰዎች እንደልባቸው ማለፍ ይችላሉ። አሁን ወደ ጤና ጣቢያ መሄድ ቢፈልጉ፣ ወደ ትምህርት ቤት መሄድ ቢፈልጉ ልጆቻቸውን ይሄ ድልድይ ባይኖር ምናልባት በሌላ በደረቅ ቦታ ዞረህ ምናምን ነው ብዙ ልትወስዳቸው የምትችለው። እና እንደዚህ አይነት ነገር ያው በተፈጥሮ ራሱ አግኝተ ተፈጥሮ እንደሰጠች ደግሞ ሲገባ የሰጡት ስያሜ በጣም ይደንቃል። እንግዲህ የቤት እንስሶችም ሰውም የሚያልፍበት ነው። አንደኛው ወላይታ ላይ ሰዎች ሲመጡ የሚያገኙት ቅርስ ይሄ ነው። በዚህ ደግሞ ተሻግረን ወደ ከተማ ሄደን ደግሞ ማሳያችሁ ነገር አለ። ኑ በዚህ ይዋኝበታል። እንግዲህ እኔ እስካሁን አልሞከርኩት፣ ሰውም ሲዋኝ አላየሁ። ስለዚህ አላሳየሁም። ጥልቀት ይኖረዋል፣ በጣም ጥልቅ ይመስለኛል። ከከተማው 64 ኪሎ ሜትር ያህል ነው። ከሶዶ ከተማ አርቀን ወደዚህ ቦታ ይመጣ። አሁን ግን መመለሳችሁ ወደ ከተማው ነው። ሌላ የምናየው ነገር ስላለ ይሄን ላስቀድሞ ስላልኩኝ ድጋሚ በመኪናችን እንገባለን። ተጉዘን ደግሞ ከከተማው ትንሽ ወጣ ብለን የምናየው ሌላ ነገር፣ ሌላ የሚገርም ነገር። ምን ጉዳይ እሾ በኪስ ይዘህ ነው እንደምዞረው? እንዴት አተኪስ ውስጥ ይገባ
ሌባ ነው ማለት ነው። አርለ አርለም ሰው ከኪስ ብር እንዳይወጣ ሾክ አስቀምጠ ነው አንተ ነህ። በሉን ወደ መኪና፣ አየሩን በጣም እየሞቀ ነው። ብዙ አላስደንግጥህ። ዘንዶ አይተታቀለ ታረ በቃ አላሳየ ያው በቃ አላሳየ ወድም ይወዳለው ይወልና ምንም ነገር አያረክምና አንዴ ነገር ይከላል ፈልግ ወነስ ምንም ነገር አይ አልፈልግም ልበል ይወል እሺ ላሳይ ከሩቁ ነኝ እኔም አይቻለቅ እኔ አይቻለቅ ማሉዶ ነገር ነው አረ በእናታችሁ ነው ያሉት ገና ነኝ ና አሁን ዘንዶ ባናይስ ጅብም አለ በቃ እንደም ዘንዶ ነው ስማ ለስበለም ፈልገን ያጣናት ነገር አረ ዋካቹ ዋካቹ ፀሐይ ነው ተው ግን ተው አረ ተው እሺ ሌላስ ይሻላችኋል ሌላስ እሺ ቆይ ሌላው አዞ ምን አለ አረ ወንዴ ወንዴ ቤዳ አዲስ አበባ ቻው ቻው እዬ ነው መገባው እዬ ነው ነው በቃ ና ና ሰው ደሞ ፈሪ ይገር ያለው ሰው ፈሪ ይገር ያለው አረ በና ሰያ ለምን አይደርሱብህ ፈሪም ከምን ለማየት ለምን ትፈራለህ እሺ እይ ሰው አልሞታለሁ እንዴ አንዴ ዋሻው ስታንዴ ብስ ይገር ፈሪም ከምን በል ነው ዝም ብለህ እየላሽ ናይስ። እንግዲህ ጁኒየር ፓርክ ነው የሚባለው ይሄ ፓርክ በስራ ፈጣሪ ወጣት የተዘጋጀ ነገር ነው። አሁን የነገርኳችሁ ነገሮች በሙሉ ውስጥ ገብተን ያለን አባቴ እንዳትፈራና እኔ ያለው አባቴ ያኔ ሆነ ዘለው ምይዝም እንዴት አለ በረከት? ሰላም ሰላም ላንቺ ሰላም እንዴት ነሽ? ቆንደ ነው ሰላም ነው ካንደ ነው ቆይ በረከት ይባላል የጁኒየር ፓርክ መስራች እሱ ነው። በጣም ወድለት አባባል አለው። ድህነ ከሚነክሰኝ ዘንዶኝ ከሰኝ ያልከው በጣም የሚገርም አባባል ነው። ሁሌ ማደንቀው ሰው ወላይታውስ በጣም ከማደንቀው ሰው መሃል እሱ ነውና ዛሬ እሱን ፓርክ ነው የምናየው። እንዴት ነው እንግባርንኛው ደው ውስጥ? እሺ እሺ አመሰግናለሁ። ኦ ጀመረ ደሞ ና አንተ ልጅ ዱላሊዝ ነው ና ና በቃ አይዞ አይደርስብህ ምንም አትሆን። ይሄው እሱ አለ አይደል የሚያበላቸው በኋላ ሲያበላቸው እንደምታያለህ ወንድም እኔ ያን አሽለፍ ከሰው ይሆነ ይከራል አላርል ቢትሰብ ትንሽ እንትል ሽይልኩ ምንድን ነው ያስፈራ? አረ ማለት እንት ናንዶ ከፊት አረ ዳ አብሽ አረ ፎራ ና ኖርማል ነው ልትመለስ ነው አንዳ ያዘው ዝም ብለው እኮ አዚካቁም ዝም ብለው እኮ ወይኔ ጉዴ ያቺ ወይኔ ጉዴ ሰው እየተማታመጥ እኮ ቁጥሩ ስንት ይታያችኋል? 1 2 3 6 ምንድን የሚበሉት ነገር ሳይ የሚበሉት አሃ እዚህ ጋር የሚበሉት ነገር ነው ያለው። ይኸውልህ እዚህ ጋር አንድ አይነ ስውር አለ። እዚህ ጋር እዚህ ውስጥ የተልቁ መሰለኝ አይሾፍም። አዎ በነገራችሁ ላይ ከኔ ያመጣችሁ እነዚህን ቆይ እነዚህን የሚያገኛቸው በየቦታው ነው። መኪና ሲያልፍ የሚገጩ አሉ፣ በሰዎች የሚወጉ አሉ። እሱ ነው ከዛ ሰብስቧቸው ሞቱ አሉ ብሎ ሰዎች ያሰቡ ወይ ደግሞ እንደዚህ ሲሰማ ሄዶ ተቀብሎ ነው ይዟቸው መጥቶ እዚህ በማከም ደረጃ እዚህ ሆኖ ሰዎች ይጎበኛሉ ማለት ነው። በጣም ትንሽ ብር ነው ከፍለህ የምትገባው ምናምን ቆዳውን ራሱ እየቀየረ አለ አለ ይኸውልህ ይሄኛው አየሁ ወድም ቆዳውን እየቀየረ አይነት ነገር ነው። እና አጠቃላይ ስታየው በዛ በኩልም አለ እዚህ ጋር ስፒከር አለ ሙዚቃ ያስፈልጋቸዋል ብሎ ሙዚቃው ላይ ከፍትላቸዋል። ሙዚቃ ወዳሉ ስሎ ሙዚቃ ይዝናኑበታል። ያስቴር ልበት አንተ በጣም የሚያስፈራ አንዱ ቢዘረጋ እዛ ድረስ የሚደርስ ነው። ያኛው ቤትም ይኸው ታጥሯል እኮ የታታቅም ደግ ይኸውልህ ዘንዶ አባት አፉን የከፈተው አፉን የከፈተው የትኛው ይኸውልህ እየመጣ ነው። እሺ ላይቶና ያት ብዙ ሁሉ ይወጣሽ ናሽ ነው። መቀወርታሽ ደሞ ሌላ ነገር አልፈልግም። ከዚህ በኋላ መቼ ሳትፈራ
እንደዚህ ሁሉ የሚተዘጉ እኮ ነው። በቃ ሰላም አይዞ። እነዚህ አሁን ቀለል ያሉ ናቸው፣ ጦጦዎች ናቸው። ምን ነው የምትጮህ አንቺ? ምን ሆነሽ ነው? ማን ያስቸገረሽ? ሰላም ነው? አሎ፣ ማን ነው? ጀለስ ነው። ያው ጭራ አይነካም። አሎ፣ ሰላም ነው? እሺ፣ ምን ነው እያወራችሁ? እኮ አብራም እንደምትላሰማ የሆነ ሰው አስከፍቷታል መሰለኝ። አባቴ ቆራለ እነዚህም በሰዎች እጅ ምናም ተይዞ የነበሩትን ነው እሱ ያመጣ። እዚ ያው ይመገባቸዋል በየቀኑ አስቡት። እነሱ ነው ራስ የተቀመጠው። ጫዋ ሳስበሰሰ ወዳጅ እቺኝ አለ ሳያ ውሃ ጠምቷታል። እቺኝ እቺኝ ውሃ ጠምቷታል። አብራምሽ ያጠጣ ና ና እንደዛ እቺኝ ብትቦጭረኝ ግን አልፈታ ለሶስ የተወጨርሽ ለዚህ ነው። ኧረ ጠባጭ አጠጣ አጠጣ። አመሰግናለሁ። ነው እሺ። በዚህ ጋር ናይ ነው እኮ ነው ይሄ ና ዳጊ ና ዚና ጠባጭ ነው ና ያለ ማን ከማን ጋር እንደምኖር ይወቀ ና አጠጣ ከም ልጠጣ እኮ አረግ በዳላለ እንዳታስቡ እሺ። አረ መክሰረ መጣ ደፍተው አረፍካል። ይሄን እየጠጣም ጎበዝ ልጅ ይኸውልህ። አሁን ይሄ የለመደ ዳጊ ለአንተ ላይ ነው ያፈጠጠው። እኔ አንተ ላይ ነው በቃ ሰየ አንተ ላይ ነው ያለው ነገር። እኔ ነገሩ ሀረር በጥርሴ ስላበለሁት ዳጊ አንተ ላይ ነው ነገር። ምን አስቡ ተንቀሽቀሽዋል ዳጊ። አንተ ላይ ነው በቃ እይታው። ምንም አንተ ጋር ና ይሆን ያለው አየ ምንም አያደርግም። ይሄ ነው በቃ አየን አይደል? ይሄኛው ጅብ እንግዲህ አራት አይነት ጅብ ነው ያለው። ሽምልምል ጅብ፣ ተራ ጅብ የሚባል አለ። ሽምልምል ጅብ፣ ተራ ጅብ፣ ስትራይፕ ደግሞ ያለው አለ። አንደኛው ሶስቱ ነው አፍሪካ ውስጥ ያሉት። ይሄ የተራ ጅብ ዘር ነው። በጣም የሚበላው ጉልበታቸው አናታቸው ላይ ነው ያለው። የኋላ እግሩ አጭር። የኋላ እግራቸው አጭር። የኋላ እግራቸው አጭር። ፎር ዊል ድራይቭ አይደለም ማለት ነው፣ ቱ ዊል ነው። አንተ ልጅ በቃ መንጃፍቃሪ የተማርክ ነው ልበል? ምንድን ነው ሰሞኑን ፒክ አረጋለሁ። ባለፈው ምንድን ነበር አለ? እሺ በደስታ እዚህም ሌሎች ሁለት ጅቦች አሉ። ላችሁ የት አለ? ይሄ ነው የኛው። ደግሞ ምንድን ነው ግዙፍ ነው ይበጣ። ፓፓ ሰላም ነው? ተው ተው ተው። አራስ ድምጻት ወደ ወንድ ነው ሴት ነው? ይሄኛው ወንድ ነው። ሴት አለች በዛኛው በኩል ደግሞ በር አላቸው። ይኸውልህ ጦታቸው በምን እንደምታውቀው በጣም አስቸጋሪ ነው። ግን ሴቷ ትልቅ ነች። ሁሌም ቢሆን ሴቷ ትልቅ ነች። የመራቢያ ዘራቸው ተመሳሳይነት ስላለው በጣም አስቸጋሪ ነው ሴቷን ከወንዷ ለመለየት። ሞስት ኦፍ ዘ ታይም ግን ሴቷ ግዙፍ ነው የምትሆነው። እና ይኸውልህ እንደዚህ ከጠቆሩ ጅብ እንደዚህ ከጠቆረ እድሜያቸው ትንሽ ነው ማለት ነው። እድሜያቸው ከፍ እያለ በሄደ ቁጥር ቡኒ ይሆናሉ። መጨረሻ ላይ ኦልሞስት እስከ መጥፋት ይደርሳል። ይሄ ጠቃጠቆ ጥቁሩ ነገር ማለት በተራጅብ ማለት እነዚህ ይሄም ተራ ነው። እነዚህ ሁለቱም ተራጅቦች ናቸው። ይገናኛሉ። አንድ ነው የሚባለው። ጉልበቱ ጭንቅላቱ ላይ ያለው ጉልበት፣ እዚህ አናቱ ላይ ያለው ጉልበት አንድ የውሻን ባይት ካረጋት ሊገላት ይችላል። አይነሱም አንድ እንደዚህ ከመታ ተዋል አይነሱ እና ዋናው ጉልበቱ እዚህ ላይ ነው መጣለ። ኧረ በመዳ እለፍ በቃ ምግብ እንድን ነው ይበልት። ይሄው መጣ። አረጀ እንደላይ ነኩ አይደርሱም በቃ ለምዳቸዋል። በነገራችሁ ላይ ውሻ ነበር ነው ከዚህ በፊት ውሻና አህያ ይቻሉ እዚህ እዚህ ውስጥ እየተለማመዱ ማለት አብሮ። በቀን ምን ያክል ይበላል? ይበላል አንድ ሙሉ አህያ ይበላል። ሙሉ አህያ ሙሉ አህያ
ሁለቱ ብቻ አው ሶስታችን ብሎ አየው ታራ አራት ተገን ለለመዱኛ ጋር እንትና ያርግ ታግት ሞክራል ምን እይ ነው ስንት አመት ሆናችሁ እንዴ? ስንት አመታችሁ? እዚ 6 አመታችሁ ነው። እናንተ ጋር ከመጣችሁ አታንሱ። ያቺኛው ታንሳለች። አዎ። ተጎርቶ እዚ ተወልዶ ነው? እዚ ተወልዶ ሳይሆን ተጎዱትን ነው ማለት። ተጎርቶ? ተጎርቶ አግኝተ በሰው እጅ ላይ ነው። መኪና የገጫቸው ምናም? የገጫቸው ከስንት ላይ ብቻ? አረ ጥርሱም ሾፋው? አዎ። መኪና የገጭቶ ጥሏቸው ሄዶ ምናም? አንተ በህክምና ነው አይደል እንት እንታረጋሽ? ስታነሳቸው ምንም አደጋ ደርሶባ ያቅ? ምንም ያው ይነጻሉ። ምንም ፍቅሩ ስላለኝ ምንም አልሆንም ማለት ነክሰው ይነክሳሉ ይነከሳሉ ሁሉ ማለት ዱር እንስሳትን ስለምወድ ምንም አይመስለኝም። ፓሽንህ ነው በጣም ደስ ይላል። ስታት እንጂ አታባባት በላይ በኩል ወርወርላቸው ወርወርላቸው ሄይ አይጣሉ በቃ ድርሻውን ያዘ ማለት ነው። ሴቷስ ያዘች? ሴቷን እቺ ያዘችው ይወላችሁ እንግዲህ አሁን የዚ ተራ ነው። አጠይ ያን ይዘ ይለ እንዴ? መልካም ማድ ይሄ በየጉራን ጉሩ ስሙንም እናነሳውን እዚ እንደቀላሉ ልክ እንደሐረር ታየዋለህ ማለት ነው። ምንድነው እዚ ጋር ያለው ዋና ገንዳን አዞች ረብስ ረብዛት እኔ ነው ትልቁ ያ ነው ስማ ይሄ ቢበራ ማለት ነው። ለሱ የካስቲኪ ውስጥ ከምንድነው ታስባለህ? ብዙ ናቸው ታየ ይሄን ሁሉ ነገር ነው እንግዲህ የሚመገበው። ወደ 26 አካባቢ ነው አጠቃላይ እዚህ ውስጥ ያሉት። አንዳንዴ አፋቸውን በሚከፍቱበት ሰዓት ሙቀት ነው የሚቆጣጠሩት። ኦኬ። ሁለተኛ ነገር ደግሞ እነዚህ እንትኖች እየገቡ ወፎች ምናም አፋቸው ላይ ያለው ምግብ ያጸዱላቸው። ወፎችን ግን አይበሏቸው ማ? አይበሏቸው እንዴ ለጋራ ጥቅም ወንድም እነሱ እንኳን ለጋራ ጥቅም ይኗኗራሉ። እና በእንደዚህ አይነት መንገር ነው ይሄን ሁሉ ነገር እየተቀለቡ ግን አካባቢ ሰው እየመጣ እዚህ አካባቢ ያለ ሰው በብዛት እዚህ እየመጣ ይጎበኛቸዋል ማለት ነው። በጣም እነዚህ እንዴት ነው ያመጋገባቸው ሁኔታ? እነዚህ ራሱ አንድ ሀያ ይበላሉ ነው በቀን የሚባለው። በቀን አስበው እንግዲህ በጣም ብዙ ነው የሚመገቡት። የጅቦች አለ እነዚህ ያለ አንድ ላይ ስታጠቃልሉት በጣም ብዙ ነው። ግን ያው ሰውም ይገባል ምናምን አስቸጋሪ ነው። እንደ ሂሳብ ካሰባችሁት በጣም አስቸጋሪ ነው። ግን ይህን ሁሉ ነገር ታግለው ነው ስራ ፈጠራ ብለው ነው እንግዲህ በስራ ፈጠራ እየሰሩ ያሉት ከሰባት አመት ጀምሮ ማለት ነው። እነዚህ ምን አይሸጡም ምናምን አይሸጡም ቆዳቸው ሳይፈልግም ለመጨረሻ ላይ ቆዳቸው ለሌዘር ምናምን ምናምን ይውላል። ወንድኩ መጨረሻ ላይ አዎ የእንትን ያዘው ቆዳ ላኮስታር ግን የተጎዱ ምናምን ናቸው። አሁን እነዚህ ከመረብ አሳ ሲጠመር መረብ ላይ ተያዙ ናቸው። ኦልሞስት ሁሉም መረብ ላይ ሲጠመሩ ሊይዙ ሰዎች ሊገሏቸው ሲሉ አትግደሏቸው ይያለ እያመጣ ነው እዚህ ያረባቸው ያለ ያርባ ምንጭም እንደዚህ ያለ እንደምሳሌ ሰው ለምን እንደሚገላቸው እንደ መረብ ላይ ከያዘው በኋላ ግድ ነው ስለሚያጠቃቸው ሰዎች ቅርም ያገለውን ነው። ይሄንን ከገደሉ በኋላ ነው አሳቸውን የሚያወጡት። እንዲስተቹ ፎቶ ነው ይመስሉት ስለማይንቀሳቀሱን ጻየ ሞቁ ነው። ኑ ደግሞ አሁን ደግሞ አንድ ቦታ አለ እዛ ጋር አልሰዳችሁ ረግሹ አንድ ቦታ አንድ ቦታ በዚህ ጋር ነው የሚሄዱት በስር በኩል እንደዚህ በዚህ ጋር እዚህ ጋር አንድ ነገር አለኝ። ኑ በዚህ በኩል ዳግሾ አይዞሽ እንዳትፈራ አባቴ ዘንዶ አይተሻል። ከዚህ በኋላማ ምንም ነገር የምትፈራ አይመስለኝም። ቀስ ሰይ ደረጃ አለ። ኧረ ሀይቅ ወፎቹን እያየህ ነው? በጣም ነው የሚያምረው። ለማንኛውም አርቲፊሻል ሀይቅ ነው። ከመረን ነው? አዎ እንዴ ታቆሰ ነው እኮ ካብ ተሰርቶበት ነው። አርቲፊሻል ሀይቅ ተገድቦ ነው ይሄ። ገና ይሄም ሊቀላቀል ነው ላችሁ ይሄም እየተቆፈረ ያለው። እርግጠኛ ነህ? ቲ አረቆይ በደንብ ጠጋ ብለን እንየው። እንት ተገድቦል እዚህ። እሺ ወላሽ ይሄ እንዳላተውም ይሄ እንትን የተባለለት የተገደበለት ነው። ይው አሳ አለው በጣም ብዙ አሳ አለው። አሳዎች አሉ። አሳ አለው እዚህ ውስጥ በጣም ብዙ ማለት ነው። ከዚህ ነው አሳ እየወጣ ለገበያ ይሸጣል።
ሰው ሰራሽ ማለት ወጣቶቹ ናቸው እንደዚህ አድርገው ይሰሩት? እነሱ ራሳቸው ናቸው እንደዚህ የገደቡት? ምንጭ አለ እዚሁስ? ከስር የሚነሳ ምንጭ? ይሄን ምንጭ ነው በመቆጣጣት ሃይቅ አደረጉት። ከዛ ደግሞ አሳ ማርባት ጀመሩ ማለት ነው። በጣም ይገርም። ወፎቹን ደግሞ ተመልከቷቸው። እንግዲህ እዛኔ ኦና ነበር ነው ይሄ ቦታ ያልኳቸው አይደል? ይዛኔ 8 አመት 9 አመት ይሄን ቦታ እንደዚህ አልመተውት። ይሄ ወፎቹ ህይወታቸውን እያዩ ነው። የተለያየ አይነት አፋፍ ዝርያ አለ መጥቷል ወደዚህ። እንግዲህ ከአዲስ አበባ በ330 ኪሎ ሜትር አካባቢ ለሚመጣ ሰው፣ ወላይታ ሶዶ ለሚመጣ ሰው አሁን ያሳየኋቸው የቅድሙ አለ አይደል? የእግዚአብሔር ድልድዩ ፕላስ ደግሞ እዚህ ጋር አለ። እንዴ ነበር ቆይታ አብርሽ? በጣም ደስ የሚል ነው። ወላይታ እንግዲህ ባለፈው እዛ ላይ ነበር ሰዎች ካሜራ ላይ ከታያቸው ዳሞታ ነበር በጣም ከፍ ያለው ቦታ። ዛሬ ደግሞ እዚሁ ከተማው ላይና ትንሽ ወጣ ብሎ ደግሞ የእግዚአብሔር ድልድይ ነው የታናል። ድንቅ ተፈጥሮ ነው የእግዚአብሔር ድልድይ። በጣም ደስ የሚል ነው። ሰዎቹም የሰጡት ስያሜ በጣም ደስ የሚል ነው። እዚህ ጋር ደግሞ ስንመጣ ሰዎች በፍርሃት ነው አደጋ ያደርሱብናል ብለው በማሰብ ነው የሚመቷቸው የሚያጠቋቸው። አሳ አጥማጆቹ ማዞቹን ደግሞ አሳዎቻችንን ይበላሉ ብለው ስለሚያስቡ ነውና ከነሱ አስተሳሰብ ወጣ ባለመልኩ ደግሞ እንደዚህ አይነት ወጣት ለሱም የገቢ ምንጭ ነው። እንስሳቶቹን ደግሞ ከመሞት ታድጓቸው እያየን ነው። ደስ የሚል ነገር ነው። ወላይታ ላይ ሰዎች ሲመጡ እዚህ ቦታ ላይ እየመጡ እንዲጎበኙ በቱሪስት ላይ ይጋብዛል ማለት ነው። ዳጊ፣ አዎ፣ ከመጀመሪያ ጀምሮ ካየናቸው ከእግዚአብሔር ድልድይ ጀምሮ ደስ የሚሉ ቆይታ ነበር ዛሬ ቆይታችን። እንደዚህ አይነት ድልድይ አይቼ አላውቅም እስከዛሬ። ደስ ይላል በጣም ያምራል። ፏፏቴውም እጅግ ማራኪ ነበረ። እንደገና ይሄ ያስፈራል፣ ይሄ ያስፈራል። ምንም ጥርጥር ካላመለጥኩ ብለ በጣም ነው የሚያስፈራው። እኔ በአይን አይቻቸው ማላቃቸው ነገሮች ጋር ያየሁት ነው። አረ በጣም የሚያስፈራው፣ በጣም ነው የሚያስፈራው። እና ቆንጆ ቆይታ ነበረ። ልጁም ቴንኪዩ ማለት ያስፈልጋል። እነዚህ ነገሮች ሰው የሚፈራቸው ነገሮች እነሱ ነው ሰብስቦ ለእኛ እያሳየን ያለው እያላመደን ያለው። እናመሰግናለን። ሰያ በዚች ግን አንሄድም፣ ልንሄድ ነው። ለዛ እኮ ነው እዚህ ድረስ ያመጣው። ስለዚህ የቅዳሜን ከሰዓት ፕሮግራማችን ይቀጥላል። ና ግባ፣ ውጣውጣውጣ ልንደጋገፋ We'll be right back.